ከቦጃና የሆነ ሌላ ነገር እንደነው ለኔ የዛራመት ገስታውስ አዋሳ ገስታውስ ገብቼ ነበር እንደምታውቁት ገስታውስ የዛራመት አዋሳ ነበር አዲሱ ገስታውስ ማለት ነው እዛስ ገባ ብዙ ጥያቄ ነው የጀገበው ኦሬዲ ከብዙ ጥያቄዎቹ የመጀመሪያው ጥያቄ የትምህርት እድል ነበር ማስተር ማለት ማስተር የትምህርት እድል ብዬ ስጠይቅ አፖስትል ሁለት ትምህርት የተማርኩ በነገራችን ሳይኮሎጂና ማኔጅመንት ተምሬያለሁ ይሄ ማኔጅመንት ትምህርት ይሄኛው የተማርከው ይሰራል ዶክመንት ሲቀሳቀስ ይሰራል ማለት ነው አሜሪካ ውስጥ ከዚህ በኋላ በአመቱ 2013 ሐምሌ 7 ላይ በአመቱ የትምህርት እድል ማስተር ሲመጣ 53 ሰው ማለት 53 ሰው አንደኛ ሆኜ ማለት አለፍኩ አንደኛ ከዛ ማራ በቃ ባዳሪ ዩኒቨርሲቲ ገባሁ ባዳሪ ዩኒቨርሲቲ ገባሁና እንግዲህ ባዳሪ ዩኒቨርሲቲ ገባሁና ማስተር ነው አሁን ደግሞ አንደኛው ይካልፋ አላመንኩም ጦሶ ልጫር ነው አልኩ ልጫር ነው ብዬ ሳልን እንግዲህ ማስተር ወይ ኤ ወይ ቢ ማጥፋልባችሁ ማለት ጫራለች ልጫር ነው ብዬ ጦሶ ብዬ ሳልን ስንት ባመጣ ጥሩ ነው ፎር ዘጋውት ፎር ሳመጣው ራሱ ማን ነው አንደኛው እኔ የምማረው በነገራችን ፐብሊክ ፖሊሲ ኤንድ ሊደርሺፕ ማስተር ነው አንደኛው ቻርጅ አለው እኔ ብቻ ነኝ ቻርጅ አመጣው ፎር ማምጥቼ ማለት እኔ ብቻ ነኝ እና ሰው ዝም ነው ምንድን ነው ዋ ይሄ ልጅ ሲሳይን እኮ አይተነው አናውቅም እንዴት ፎር ይዘጋ እንዲያውም ቻርጅ አለው ዋ ሲወጣ ሲገባ እናየው ጦሶ ምንድን ያው ስለ እየተመራመሩ ነው ጉድ ብለው ማለት ስተኛም በጣም እንትን ብሏል ከዛ ደግሞ አንድ ቀን ስተኛ በቃ ነገ ያው ሞት ይሆነኛል ብዬ ነበር ኮሮና ጊዜ ማለት ነው እስካሁን ለመፈተሽ ነው የቆየሁት እና በቃ ያው ነገ ሳልሞት አይቀርም ብዬ ያው ለባለቤቴ እንኳን አልናገርም ናተኛው ስነሳ መሽሽት ላይ አንተ መጣና እኔና ወንድም እንደዚህ ተኝተን እያለን በአልጋችን ላይ ማለት ነው ከማላችን ገባና ለማን ነው ወገቤ ላይ እየፈጫለው አልኩኝ ከዛ እኔ ነኝ አልኩት ድንሃል አልኩኝ ጧት ሲነሳ ጧት ተነስተ በቃ ተነስተ ስራ ገባሁ ጀመር እኔ ብዙ ገንዘብ ጨርሻለሁ የኔ በሽታ ራሱ ሲጀመር አስቸጋሪ ነው ደም ግፊቱ ከፍ ሲል ሱካሪ ደግሞ ዝቅላል ሐኪሞች ራሱ አንቺ ማከም በጣም አስቸጋሪ ነው ይሉኝ ነበር ከዛ በኋላ ሁሉ ነገር ከጨረስኩኝ በኋላ አንድ ጓደኛዬ ዝጋበዘችኝ ሚያዝያ 16 እዚህ መጣሁ ከዛ በኋላ ተፈወስኩኝ ምንም ምግብ አልበላም ነበር ምጠጣ ነገር አልጠጣም